سلام تناستلين يهاجري تلفزيون تملكا جو تشاتشن اندامو قيتاتشوال كهاجري تلفزيون يألتا ماكسينيو ينازي حاسوستكن هلت شاسرا مستامتمرت يساعتو ناجاج ارزينو تشيزن الله تشوكار بنال كهزينو تشوكار بروكتاوي تاسرات عبره تشوكو يالهن يساعتو ناجاج ارزينو تشاتشنن يهاجروست زينو تشن بماسك الدامن جمرالن የህዳሴው ግድብ የመጀመሪያ ዙር ድርድር ያለ ስምምነት ተጠናቋል። ላለፉት ሁለት ቀናት በካይሮ የተካሄደው የሶስትዮሽ ድርድር ያለ ስምምነት መጠናቀቁን የግብጽ ሚዲያዎች ዘግበዋል። ኢትዮጵያ የሶስትዮሽ ድርድሩ በአባይ ወንዝ ላይ ያላትን ድርሻ ማስጠበቅ እንደተጠበቀ ሆኖ ፍትሃዊና ምክንያታዊ መርሆችን ባከበረ መልኩ እንዲቋጭ ጥረት እንደምታደርግ የውጭ ጉዳይ ሚኒስቴር አስታውቆ ነበር። የግብጽ መንግስት በድርድሩ የኢትዮጵያ ተደራዳሪ ቡድን ምንም አይነት ያቋም ለውጥ ባለማድረጉ ድርድሩ ፍሬ ሳያፈራ ቀርቷል ሲል ከሷል። ኢትዮጵያ በህዳሴው የግድብ ዙሪያ ሶስቱም የተፋሰሱ ሀገራት ፍትሃዊ ተጠቃሚ በሚሆኑበት አግባብ ስምምነቶች እንዲደረጉ በተደጋጋሚ ግፊት እያደረገች ትገኛለች። ቀጣዩን የህዳሴ ግድብ ድርድር በኢትዮጵያ አስተናጋጅነት በመስከረም ወር በአዲስ አበባ ይደረጋል ተብሏል። በኢትዮጵያ በጎርፍ በድርቅና በተለያዩ ግጭቶች ምክንያት የምግብ እርዳታ የሚያስፈልጋቸው ተረጂዎች ቁጥር 20 ሚሊዮን መድረሱን የኢትዮጵያ አደጋ ስጋት አመራር ኮሚሽን ገልጿል። በዚህ ሁለት ሳምንት ውስጥ ኮሚሽኑ አስቸኳይ እርዳታ ለሚፈልጉ 4 ሚሊዮን ዜጎች እርዳታ እንደተሰጣቸው ተናግሯል። በተለያዩ የሀገሪቱ ክፍሎች የሚገኙ እርዳታ ፈላጊዎችን ለመርዳት ተቋሙ 500 ሚሊዮን ብር መድቦ እየሰራ እንደሚገኝም ገልጿል። አባይ ባንክ ከሳፋሪኮም ኤምፒኤስ ጋር የሥራ ስምምነት ውል ተፈራርሟል። በስምምነቱ መሰረት አባይ ባንክ የሳፋሪኮም ኤምፒኤስ ሱፐር ኤጀንት በመሆን የሞባይል ባንኪንግ እና የኤጀንት ባንኪንግ ሥራዎችን በተቀላጠፈ ሁኔታ ማሳለጥ እንዲችሉ እንደሚያደርግም ተጠቁሟል። ጥረታቸው ደንበኞች ከአባይ ባንክ ሂሳባቸውን ወደ ኤምፒኤስ ገንዘብ ማስተላለፍ እንዲችሉና ሌሎች የሞባይል ባንኪንግ አገልግሎቶችን እንዲያገኙ የሚያግዝ ነው። ከውጭ አገር ወደ አገኘናቸው ዜናዎቻችን ስናልፍ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ወደ ኢትዮጵያና ኬንያ ሊመጡ ነው ተብሏል። ልዩ መልእክተኛው በሀገራቱ የአስር ቀን ቆይታ እንደሚኖራቸው ተገልጿል። ማይክ ሃመር በቆይታቸው ከሀገራቱ ከፍተኛ ባለስልጣናት፣ ከአፍሪካ ህብረት፣ የመንግስታት ማህበሮችና ዓለም አቀፍ አጋሮች ጋር እንደሚመክሩ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በገጹ አስታውቋል። ልዩ መልእክተኛው በሱዳንና በኢትዮጵያ ያሉ ግጭቶች ስለሚቆሙባቸው ሁኔታዎችም እንደሚመክሩ ተመላክቷል። የምስራቅ አፍሪካ መንግስታት ወጪያቸውን ለመቀነስ የሀብት ብክነት የሚያስከትሉ የመንግስት መስሪያ ቤቶችን መቀነስ እንዳለባቸው ተጠቆመ። መንግስታት እንዳለማቀፉ የገንዘብ ድርጅት ያሉ ተቋማት የሚያደርሱትን ጫና ለመቋቋምና ከፍተኛ የሆነ የገንዘብ ብክነትን ለማስወገድ ሁነኛ አማራጭም ነው ተብሏል። በዩጋንዳና በኬንያ ገንዘብ ብክነትን ያስከትላሉ የተባሉ የመንግስት መስሪያ ቤቶች እንዲዋሃዱና ወደ አንድ መስሪያ ቤት እንዲጠቃለሉ እንዲሁም ወደ ግል ሴክተሩ እንዲዞሩ የማድረግ ስራዎች እየተሰራ መሆኑን ዘኢስት አፍሪካን ዘግቧል። ባይደን ለአዲሱ የኮቪድ ክትባት ግዢ የሚሆን ተጨማሪ ገንዘብ እንዲሰጣቸው አሜሪካ ኮንግረስን ለመጠየቅ ማቀዳቸውን አስታውቀዋል። ፕሬዚዳንቱ ለአዲሱ ክትባት ተጨማሪ የገንዘብ ጥያቄ ለኮንግረሱ ለማቅረብ መፈረማቸውንም ተናግረዋል። ሁሉም ሰው አዲሱን ክትባት እንዲወስድም ማሳሰቢያን ሰጥተዋል። የአሜሪካ የበሽታ መቆጣጠሪያና የመከላከያ ተቋም ሲዲሲ በኮቪድ የሚያዙ ሰዎችና የሚሞቱ ሰዎች ቁጥር እያሻቀበ እንደሚገኝም አስታውቋል። ከዚህ ቀደም የፕሬዚዳንቱ አስተዳደር ቫይረሱን ለመከላከል 9.25 ቢሊዮን ዶላር የገንዘብ ድጋፍ መጠየቁና ኮንግረሱም አልቀበልም ማለቱ ይታወሳል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ከሀገሬ ቴሌቪዥን ለሰዓቱ ያዝናቸው አጫጭር ዜናዎቻችን እነዚህን ይመስሉ ነበር። እለታዊው የሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር በሰላም ዋሉ።